ውድ ተመልካቾቼ በያላችሁበት ሰላማችሁ ይብዛ። እንደምታውቁት በዚህ ቻናል ኤስፒኤስን የተመለከቱ ቪዲዮዎችን በአማርኛ አዘጋጅቼ አቅርብላችሁ ነበረ። በመጀመሪያ ቪዲዮም ዳታችንን ወደ ኤስፒኤስ እንዴት እንደምናስገባ አሳይቻችኋለሁ። ነገር ግን እዛ ላይ አንድ ወሳኝ መካተት ያለበት ነገር ሳይካተት ቀርቶ ተመልካቾች በውስጥ መስመርና በኮመንት እንዲካተትላቸው ጠይቀውኛል። የእነርሱን ጥያቄ ለመመለስ ሲባል አዲስ ቪዲዮ መስራት አስፈላጊ ሆኖ ተገኝቷል። ስለዚህ በዛሬው ቪዲዮ ላይከርት ስኬል ዳታዎችን እንዴት አድርገን ወደ ኤስፒኤስኤስ ማስገባት እንደምንችል አሳያችኋለሁ ማለት ነው። ከዛ በፊት ግን ላይከርት ስኬል ዳታ ራሱ ምን አይነት ዳታ ነው የሚለውን ለማስታወስ፣ ላይከርት ስኬል ጥያቄዎች የሪስፖንዳንቶቻችንን ፐርሰፕሽን፣ ቢሄቪየር ወይም አቲቲዩድ የምንለካበት ጥያቄ ነው። ላይከርት ስኬል ጥያቄ ብዙ የመልስ አማራጮችን ለሪስፖንዳንቶቻችን የሚያቀርብ ነው። 5፣ 7 ወይም 10 የመልስ አማራጭ ሊኖረው ይችላል አንድ ላይከርት ስኬል ጥያቄ። በዚህ መሰረት ሪስፖንዳንቶቻችን የመሰላቸውን ይመልሳሉ ማለት ነው። ለምሳሌ የአንድን ነገር ጠቃሚነት ለመግለጽ ሃይሊ ኢምፖርታንት፣ ኢምፖርታንት፣ ኖት ኢምፖርታንት ብለው ሊመልሱ ይችላሉ። ወይም ደግሞ ሳቲስፋክሽን ከሆነም እየጠየቅን ያለ ነው ሃይሊ ሳቲስፋይድ፣ ሳቲስፋይድ፣ ኒውትራል፣ ኖት ሳቲስፋይድ እያሉ ሊመልሱ ይችላሉ። ወይም ደግሞ የአግሪመንት ጥያቄ ከሆነ ስትሮንግሊ አግሪ፣ አግሪ፣ ኒውትራል፣ ዲስአግሪ፣ ስትሮንግሊ ዲስአግሪ እያሉ ሊመልሱ ይችላሉ። እነዚህ የላይከርት ስኬል ጥያቄዎች ተብሎ ይታወቃሉ ማለት ነው። ስለ ዳታው አይነት ይሄን አክል ካልኩኝ ቀጥታ ወደ ኤግዛምፕል ይሄዳለሁ። ዛሬ የምንሰራውን ነገር ለማሳየት እንዲረዳኝ አንድ ፌክ ዳታ አዘጋጅቻለሁ ማለት ነው። ለኤግዛምፕል እንዲሆነን ስለፈለግኩኝ እሱን አሳያችሁና ቀጥታ ወደ ኤስፒኤስኤሱ ሲስተም እንገባለን ማለት ነው። እዚህ ጋር የሪሰርች ታይትል ብዬ የወሰድኩት ፋክተርስ ዛት አፌክት ዩኒቨርሲቲ ስቱደንት ሳትስፋክሽን የሚል ነው። የዩኒቨርሲቲ ተማሪዎች እርካታ የሚወስኑ ጉዳዮች ፋክተሮች ምንድን ናቸው የሚለውን እየሰራው ነው ብለን እናስብ። ለእያንዳንዱ ጥያቄ ምላሽ እንድሰጡኝ የዩኒቨርሲቲ ተማሪዎችን ሳምፕል አደርጋለሁ ወይም ናሙና ወስዳለሁ ማለት ነው። እነርሱም ስትሮንግሊ አግሪ፣ አግሪ፣ ኒውትራል፣ ዲስአግሪ፣ strongly disagree ከሚሉ አማራጮች አንዱን መርጠው ይመልሱልኛል ማለት ነው። የጥያቄዎቹ አይነት ሶስት ግሩፕ አላቸው። ፋሲሊቲ ኢሹ አለ፣ ኮርስ ጉዳይ ወይም መማር ማስተማሩ አለ፣ ሌላው ደግሞ ኢንቫይሮንመንት የግቢው ሁኔታ የሚመለከቱ ጥያቄዎች ይነሳሉ ማለት ነው። በአንድ ጉዳይ ስር ብዙ ጥያቄዎች ይኖራሉ። ለምሳሌ በፋሲሊቲ ስር ላይብረሪ፣ ዶርሚተሪ፣ ኢንተርኔት፣ ካፍቴሪያ ይኖራል ማለት ነው። በኮርስ ስርም የኮርስ ዴሊቨሪ፣ አንድ መምህር ኮርስ የሚያስተምርበት መንገድ ሳትስፋክሽናቸውን አፌክት ያደርጋል አያደርግም የሚለውን ይጠየቃሉ። ኮርስ ማቴሪያል፣ ሃንዳውት ወይም መጽሐፍ የእነርሱን ሳትስፋክሽን አፌክት ያደርጋል ወይስ አያደርግም? ኦዲዮ ቪዥዋል ኢኩዊፕመንት፣ መምህሩ የሚጠቀማቸው የኦዲዮ ቪዥዋል ማቴሪያሎች ወይም የትምህርት መርጃ እቃዎች የተማሪዎቹን ሳትስፋክሽን ይወስናሉ አይወስኑም የሚለውን ነገር ጠይቀን የምንረዳበት ጥያቄ ነው። ኢንቫይሮንመንቱን በተመለከተ ላንድስኬፕ፣ አጠቃላይ የግቢው ውበት ምን ይመስላል፣ በተማሪዎቹ ሳትስፋክሽን ላይ ኢፌክት አለው ወይስ የለውም? ዌስት ማናጅመንት፣ የቆሻሻ አወጋገድ ስርዓቱ የተማሪዎቹን ሳትስፋክሽን ይወስናል አይወስንም የሚለውን ነው የሚጠይቀው ማለት ነው። ሶ ለእነዚህ ጥያቄዎች የተለያዩ ተማሪዎች የራሳቸውን ምላሽ ሰጥተውኛል ብለን እናስብና 10 ተማሪዎችን ሳምፕል ወስጃለሁ ብለን በማሰብ ወደ ኤስፒኤስኤስ ሄደን ዳታ እናስገባለን። ቀጥታ ወደ ኤስፒኤስኤስ እንሂድ። ያው በመጀመሪያው ቪዲዮ እንዳሳየኋችሁ ቫሪያብል ቪው እንገባለን፣ ከዛ በኋላ እንጽፋለን ማለት ነው። አንድ ነገር ግን ማስታወስ ያለብን እዚህ ላይ ፋሲሊቲ የሚለውን መጻፍ አንችልም። መጻፍ የምንችለው ላይብረሪ፣ ዶርሚተሪ፣ ምክንያቱም የጠየቅናቸው ጥያቄዎች እነዚህ ናቸው፣ 4ቱ ናቸው። ለእነዚህ ለላይብረሪ፣ ለዶርሚተሪ፣ ለኢንተርኔት፣ ለካፍቴሪያ ጠይቀን ያገኘነውን ምላሽ ነው ወደ ኤስፒኤስኤስ የምናስገባው። ፋሲሊቲ ብለን የምንጽፍበት ቦታ የለንም። ስለዚህ የዛሬው ቪዲዮ አላማው እነዚህን 4ቱን እንዴት በአንድ ካታጎራይዝ ማድረግ እንችላለን የሚለውን ነው። ወይም እነዚህን 3ቱን ኬዞች እንዴት ኮርስ በሚለው ስር ማስቀመጥ እንችላለን። ምክንያቱም በኋላ አናሊሲስ ስንሰራ የምንጠቀማቸው እነዚህን ዋና ዋናዎቹን ነው፣ ፋሲሊቲ፣ ኮርስ እና ኤንቫይሮንመንት የሚለውን ነው የምንጠቀመው። ስለዚህ ይሄኛውን እንዴት አድርገን በኤስፒኤስኤስ ውስጥ እናስገባለን የሚለውን ነገር አሳያቸዋለሁ ማለት ነው። ወደ ኤስፒኤስኤሳችን እንመለስና ቫሪያብሉን እናስገባለን። ላይብረሪ ነው አንደኛው፣ ላይብረሪ። ከዛ በኋላ ሌብል እናድርገው ላይብረሪ ሰርቪስ። ከዛ ቫሊዩ መስጠት አለብን።
የመልሶቹን ቫሊዩ ኮድ ማድረግ አለብን። አንድ ቁጥር ስትሮንግሊ አግሪ ነው አድ እናደርጋለን። ሁለት ቁጥር አግሪ ነው። ሶስት ማለት ኒውትራል ነው። አራት ዲስአግሪ ነው። አምስት ስትሮንግሊ ዲስአግሪ ነው። ኮድ አድርጌ ጨርሻለሁ ማለት ነው መልሶቹን። ሶ ኦኬ የሚለውን ክሊክ አደርጋለሁ። እዚች ጋር ይመጣና ሜዥሩን ኦርዲናል ይሆናል ማለት ነው። ሌሎቹንም በዚህ መልኩ እንሞላቸዋለን ማለት ነው። ሁሉንም ቫሪያብሎች በዚህ ሁኔታ ከጨረስን በኋላ ዳታ መስጠት አለብን። እዚህ ዳታ ቪው ላይ ገብተን ዳታ እንሞላለን ማለት ነው። ራንደም ቁጥር እንውሰድ። እየሰራን ያለ ነው ለኤግዛምፕል ስለሆነ ለመልሶቹ አንጨነቅም። አስር እስክሞላ ድረስ እንሄዳለን። ሳምፕል ሳይዛችን 10 ነው ብለን ስለተነሳ በዚህ ሁኔታ ዳታውን ሞልተን ከጨረስን በኋላ ትራንስፎርም ላይ በመግባት ዳታችንን ካታጎራይዝ እናደርጋለን ማለት ነው። ትራንስፎርም፣ ከዛ ኮምፒውት ቫሪያብል የሚለው ላይ ክሊክ እናደርጋለን። እዚህ ጋር ካታጎራይዝ የምናደርገውን ቫሪያብል ስም እንሰጣለን። ዋናውን ቅድም ያነሳሁትን ከሶስቱ አንዱን ማለት ነው። ሶ ፋሲሊቲ በሚለውን ጀምር። ፋሲሊቲ ኤፍኤሲ ብዬ ይዤዋለሁ። ከዛ ሌብሉን መጻፍ ከፈለግን እዚህ ላይ ክሊክ አድርገን ሌብል የሚለው ላይ እንጽፋለን። ፋሲሊቲ ብለን መጻፍ እንችላለን ሙሉ ስሙን፣ ወይም ኤፍኤሲ ብለን ያጻፍነው ብቻውን ይበቃናል ካልን ደግሞ ዩዝ ኤክስፕሬሽን አስ ሌብል ብለን መዝጋት እንችላለን። እኔ ግን አሁን ፋሲሊቲ ብዬ መጻፍ ስለፈለግኩኝ እዚችው ሌብል ላይ ፋሲሊቲ ብዬ ጻፍኩት እንዲቀመጥልኝ አድርጌ ልለፍ። ከዛ ታይፑ ኑመሪክ ነው የሚሆነው፣ ምክንያቱም ኮድ አድርገን በቁጥር እየገለጽን ስለሆነ ኑመሪክ ነው። ስትሪንግ ወይም በፊደል የምንጽፍበት አጋጣሚ ካለ ስትሪንግ የሚለውን እንጠቀማለን ማለት ነው። ለአሁኑ ግን ኑመሪክ ነው። ሶ ኮንቲኒ የሚለውን ክሊክ ካደረግን በኋላ ካታጎራይዝ ወደ ማድረግ እንሄዳለን። ካታጎራይዝ ለማድረግ ሁለት አይነት አማራጭ ነው ያለን። የመጀመሪያውን አማራጭ ላሳያችሁና ሁለተኛውን ደግሞ አሳያችኋለሁ ማለት ነው። የመጀመሪያው አማራጭ እዚህ ፋንክሽን ግሩፕ የሚለው ጋር መተን ኦ ለሚለውን ክሊክ እናደርጋለን። ኦ ለሚለውን ክሊክ ካደረግን በኋላ ሚን የሚለውን እንፈልጋለን። አልፋቤቲካሊ ኦርደርድ ስለሆነ ኤም ቤት መሄድ ነው፣ ወይም ደግሞ ኤም ብለን መጻፍ እንችላለን። ኪቦርድ ላይ ኤም ስንነካ ኤም ቤቶች ጋር ይወስደናል። ሰው እዚህ ጋር ሚን የሚለውን እናገኛለን። ሚንን ክሊክ እናደርጋለን። ከዛ በኋላ እዚህ ዲቴል ያመጣልናል፣ የሚን ፋንክሽን ዲቴል። ሰው ይህንን ፋንክሽን ወደ ላይ እንወስዳለን ማለት ነው፣ እችን ቀስት በመጫን ከዛ የትኞቹን ዋሪያብሎች ሚን ልስራለ ብሎ ይጠይቃል። እዚህ እንደሚታያችሁት ሁለት ጥያቄ ምልክቶች አሉ፣ በኮማ ተለይተዋል። ቫሪያብሎቼን በኮማ መለየት እንዳለብኝ እያሳየኝ ነው ማለት ነው። ሰው ጥያቄ ምልክቶቹን አጠፋቸውና ቫሪያብሎቼን ዲፋይን ማድረግ ጀምራለሁ። ሰው ለፋሲሊቲ እስከሆነ ድረስ ላይብረሪ፣ ዶርሚተሪ፣ ኢንተርኔት እና ካፍቴሪያ ናቸው ወደዚህ የሚገቡት ማለት ነው። ሰው ላይብረሪ የሚለውን ክሊክ አድርጌ እችን ቀስት በመጠቀም ማስገባት እችላለሁ። ከዛ ላይብረሪ ኮማ ይላል። ኮማውን አልፌ እንደገና ሌላ ይጨምራለሁ ማለት ነው። ዶርሚተሪን ክሊክ አደርጋለሁ። ዶርሚተሪ ከተጨመረ በኋላ እንደገና ኮማውን
ጨምሬ ኢንተርኔት አስገባለሁ ማለት ነው። ደብል ክሊክ ባደርግ ይገባልኛል። እንደገና አሁንም ኮማ ስላልጨረስኩ ካፍቴሪያ የምለውን ደግሞ ጨምሬ አስገባለሁ ማለት ነው። አሁን አራቱን አንድ ላይ ማድረግ ነው የፈለግኩት። ጨርሻለሁ ማለት ነው። ስለዚህ ኦኬ የምለውን እጫናለሁ። አስገብቶልኛል ማለት ነው። ይህኛውን አውትፑት ዊንዶው ከዘጋው በኋላ እዚች ጋ ይታያል ማለት ነው። ኤፍኤሲ ኤፍኤሲ የሚታየው ምንድን ነው? ፋሲሊቲ ስር አራት ተቀምጠዋል። ቅድም እንዳያችሁት የአራቱን አማካይ ውጤት ነው የሚያስቀምጠው ማለት ነው። 1.5፣ 2፣ 2.25 እያለ ያስቀምጣል። አናላይዝ ስናደርግም ሚን ወስዶ ነው የሚሰራው ማለት ነው ይሄ ሲስተም። ሁለተኛውን በሁለተኛ አማራጭ መስራት እንችላለን። ሁለተኛውን ኬዝ ትራንስፎርም ኮምፒውት ቫሪያብል፣ መጀመሪያ የተሰራውን ሪሴት አድርገን ማጥፋት አለብን። ሪሴት ከዛ ኮርስ ነው ሁለተኛው፣ ኮርስ ብለን እንጽፋለን። ሌብሉ ላይ መጻፍ ከፈለግን እንጽፋለን። አይ ኮርስ ብዬ ጻፍኩት በቂ ነው፣ እሱን ተጠቀም ብዬ መናገርም ይችላለሁ። ዩዝ ኤክስፕሬሽን አስ ሌብል፣ ኑመሪክ ነው ሶ ኮንቲኒው። አሁን ሁለተኛው መንገድ ስለሆነ የምንጠቀመው ፋንክሽን ግሩፕ ውስጥ ገብተን ሴሌክት አናደርግም፣ ቀጥታ ማኑዋሊ እንዴት ደምረን እንደምናስገባ ነው። መጀመሪያ ብራኬት መክፈት አለብኝ። እዚህ ላይ ብራኬት ከፍታለሁ፣ ከዛ ኮርስ ደሊቨሪን አስገባለሁ። ምክንያቱም ኮርስ ደሊቨሪ የኮርስ ፓርት ነው ማለት ነው። ኮርስ ደሊቨሪ ካስገባው በኋላ ፕላስ የምትል ምልክት አለች እዚህ የመደመር ምልክቷን ክሊክ አደርጋለሁ። ከዛ ኮርስ ማቴሪያል የምለውን ወደዛ አድ ያደርጋለሁ ማለት ነው። ስደመር ሌላ ካለ ኦዲዮ ቪዥዋል አለን። የኮርሱን ፓርት ጨርሰናል ማለት ነው። ስለዚህ ብራኬቷን እንዘጋታለን። ብራኬቱን ከዘጋን በኋላ አቨሬጅ ስለሆነ እየሰራን ያለ ነው፣ ሜን ስለሆነ ይሄኛውን ለሶስት ማካፈል አለብን ማለት ነው። ዲቫይድድ ባይ እዚህ ምልክት አለች፣ ሲካፈል ለሶስት። ቫሪያብላችን ከሶስት በላይ ከሆነ በዛው ልክ እየጨመረ ይሄዳል ማለት ነው። ጨርሰናል። አሁን ኦኬ የሚለውን መጫን እንችላለን። ኦኬ እዚህ ኮርስ የምለው ተጨመረልን ማለት ነው። አንድ የሚቀረን ኤንቫይሮንመንት ነው። ኤንቫይሮንመንትም ለማስገባት ትራንስፎርም ኮምፒውት፣ ከዛ ሪሴት አድርገን መጀመር አለብን። የመጀመሪያውን ሜቴድ እንድታስታውሱት በሱ ሜቴድ እንሰራለን። ኤንቫይሮንመንት ኤንቪ ብቻ ብለን ሌብል ላይ ሙሉ እንጻፍ። ኮንቲኒው እዚች ጋ መተን ፋንክሽን ግሩፕ ኦል እንበል። እነዚህ አማራጮች የተለያየ ስራ ያላቸው ናቸው። አሁን ከተነሳንበት አንጻር ሁሉም ውስጥ አንገባም እንጂ እያንዳንዳቸው የራሳቸው የሆነ አገልግሎት ያላቸው ናቸው። እኛ ግን ሚን ፈልገን ስለሆነ ሚን ጋር መሄድ አለብን። ሚኗን ክሊክ እናደርጋለን፣ እዚህ እናስገባታለን። እዚች ጋር ቫሪያብሎቻችንን ዲፋይን እናደርጋለን ማለት ነው። የኛ ላንድስኬፕ እና ዌስት ማኔጅመንት ነው። ገብቷል ማለት ነው። እዚህ ጋር የምልክት ስህተት መስራት የለብንም፣ ሲስተሙ አይቀበልም። ሰው በጥንቃቄ ነው መስራት ያለብን ማለት ነው። እዚች ጋር ኔሞችንም ስንጽፍ ጥንቃቄ ማድረግ አለብን። ሰው ኦኬ ብለን ሰርቶልናል። አውትፑት ዊንዶውን ሴቭ ማድረግ አንፈልግም። ዛ ኤንቫይሮንመንት የሚል ይቀመጣል፣ በአቨሬጅ ያስቀምጠዋል ማለት ነው። ሶ ከዚህ በኋላ ለአናሊሲስ የምንጠቀማቸው እነዚህን ሶስቱን ነው እንጂ እነዚህን ዲቴይሎች አይደለም ማለት ነው። በዚህ መንገድ ዳታውን ካታጎራይዝ ወይም ላይከርት ስኬሉን ወደ ሲፒኤስኤስ ሲስተም ማስገባት እንችላለን። መልካም ጊዜ ይሁንላችሁ።